ሰላም እንዴት ናችሁ? በዛሬ ቪዲዮ average and instantaneous velocity and acceleration የሚለውን እናያለን። ቴክስታችሁ ላይ ወዳለው ሐሳብ ስመጣ average and instantaneous velocity ተብሎ ተቀምጧል። In everyday speech, velocity is another name for speed, but remember that in physics they are not the same ይላል። So speed እና velocity በእያንዳንዱ ህይወታችን the same አድርገን እናስባቸዋለን or we can use interchangeably አቀይረን ልንጠቀምባቸው እንችላለን but in physics they are totally different ናቸው ሁለቱም speed እና velocity ልዩነታቸውን ወደ መጨረሻ ተናግሬ እሄዳለሁ ግን the main difference between speed and velocity ምንድነው speed is a scalar quantity it has only magnitude ነው ያለው but when you come to the velocity it is a vector quantity so it has both magnitude and direction ይሄ ነው ቤዚክ ልዩነታቸው ግን የመጀመሪያው ጥያቄ ምንድነው what is average velocity ማለት ምን ማለት ነው እንዴት ነው ካልኩሌት የምናረጋው ወይም ምን ያሳያል የሚለውን እንይ ይሄንን ፊገር እንውሰድና እቺ እዚህ ጋር የምታዩት the car መኪና ነች along this direction እየሄደች ነው ኦኬ st ማለት starting point እዚህ ጋር ያለችው ፖይንት ነች and ep ማለት end point ነው እዚህ ጋር ነው የሚጨርስ ጉዞዋን ብለን እንሰብ so ሁለት ፖይንቶች ላይ ከዚህ ልውሰድና እያንዳንዱ ነገር እያየን እንሂድ let's take this is p1 እንበል መንገዱ ላይ ያለ የመጀመሪያ ፖይንታችን ነው and another point ልውሰድ ከዚህ p2 okay then the distance of p1 from the starting point ከዚህ ተነስቼ እስከዚህ ድረስ ያለውን ዲስታንስ s1 እንበለው እቺ መኪና ከስታርቲንግ ፖይንቱ ተነስታ እስከ p1 ድረስ መጣለች ዲስታንሷ ምን ያለው ከዚህ ጋር እንዳስቀመጥኩት s1 ብለን ኦኬ the motion along a straight line ስለሆነ distance or displacement ማለት ይችላልው ምክንያቱም distance እና displacement along a straight line የሚጓዝ አካል ካለን አንጨነቅም ለልዩነታቸው ኦኬ they are the same ነው የሚሆን ምንም ችግር የለባቸውም displacement is a vector quantity distance is a scalar quantity but in magnitude they are the same okay in a straight line ያልኩኝ በደንብ እንድሰሙኝ እፈልጋለሁ in a straight line motion በሌላ ኬዝ ግን እኩል አይደሉም so this point p2 ምን ያህል ርቋል ከስታርቲንግ ፖይንቴ from this to this ያለውን ፖይንት ደግሞ s2 እንበለው መኪናዋ ከስታርቲንግ ፖይንቱ ተነስታ ከዚህ ፖይንት እዚህ እስክትደርስ ድረስ ያለውን ርቀት ምን አልኩት s2 ሉክ አሁን st ላይ መኪናዋ ስትነሳ t = 0 ነበር ሰዓት ምን ይስከሆነ ኦኬ ከስታርቲንግ ፖይንት ተነስታ እስከ ኢንድ ፖይንቱ ድረስ ለመምጣት የሚወስድባትን ጊዜ ሪከርድ ብናረግ ሶ እንዴት ነው የምንጀምር t = 0 መኪናዋ ስትነሳ t = 0 ነው then p1 ላይ ስትደርስ የወሰደባት ጊዜ from this starting point to p1 ለመድረስ t1 የሚባል ሰከንድ ይወሰድባት ኦኬ then ከስታርቲንግ ፖይንቱ ተነስታ እስከ p2 ለመድረስ የሚወስድባት ጊዜ t2 ይሁን time 2 so እነዚህን ተጠቅመን we can define the average velocity of this car የዚችን መኪና average velocity አሁን define ማድረግ እንችላለን ምኑን ወስደን ነው define የምናደርገው ያልኩ እነዚህን ሁለት ፖይንቶች በመውሰድ we can define the average velocity ምንድነው ሁለቱም ፖይንቶችን እንውሰድ ብያቸዋለሁ p1 እና p2 so በሁለቱ ፖይንቶች ያለው የዲስታንስ ርቀት ምን ያለው look አሁን ማረጋውን this is p1 ይሄኛው p2 ነው this distance the distance between the two point p1 እና p2 ባልነው ያለውን ርቀት ለማግኘት በቀላሉ s2 minus s1 አርገን ነው ማለት ነው ስለዚህ this distance ምን ይሆናል s2 minus s1 በደንብ እንድታዩ ፈልጋለሁ በp1 እና በp2 መካከል ያለውን ርቀት s2 minus s1 አርጌ ማግኘት ይችላልው መኪናዋ p1 ከደረሰች በኋላ እስከ ፖይንት p2 ለመምጣት የሚወስድባት ጊዜስ t2 minus t1 አርገን ማስላት እንችላለን ስለዚህ በሁለቱ ፖይንት መኪናዋ ይሄንን ያህል ጊዜ ይወስድባታል t2 minus t1 ያህል ጊዜ ማለት ነው ኦኬ then the average velocity of this car እንደዚህ አርገን ዲፋይን ማድረግ እንችላለን average velocity represent የምናረገው እንደዚህ አርገን ነው v እንጽፍና av እንላለን ከላይ arrow ያስቀመጥኩበት average velocity is a vector quantity vector መሆኑን ያሳያችሁ ነው z = ምን እናረጋለን
በሁለቱ ፖይንቶች መካከል ያለውን አቨሬጅ ስፒድ ነው። መኪናዋ በሁለቱ ፖይንቶች መካከል የነበራት አቨሬጅ ስፒድ ምን ያህል ነው ተብለን ብንጠየቅ the difference between the distance p1ን ምን ብለናል? s1 p2ን ብለናል ከስታርቲንግ ፖይንቱ s2 ሶ በሁለቱ መካከል ያለውን ዲስታንስ the final point s2 ማለት ነው። ይሄም p2 minus the initial point አሁን የወሰድኩኝ average velocityን እያሰላው ያለው በሁለቱ ፖይንቶች መካከል ስለሆነ s1 እላለሁ divide by ለወሰደበት ጊዜ መኪናዋ ይሄንን ዲስታንስ በp1 እና በp2 መካከል ያለውን ዲስታንስ ለመጓዝ የወሰደባት ጊዜ t2 minus t1. This is the definition of average velocity. So average velocity defines እናደርገው እንዴት አድርገን ነው? The average velocity of this moving car is ምንድነው የምንል? The total displacement divided by the total time taken to travel the given distance ነው or the given displacement በp1 እና በp2 መካከል the total distance ያልኩት በp1 እና በp2 መካከል ያለውን ነው። ሉክ አሁንም ኦኬ በሁለቱ ፖይንቶች መካከል ያለውን average velocity በዚህ መልኩ ማስላት እንችላለን። ሶ ይሄን s2 minus s1 የሚለውን change of s እችን ትራያንግል በማስቀመጥ ሲምቦላይዝ ማድረግ እንችላለን። ምንድነው change of something ነው የሚያሳይ ዴልታ እንላታለን። ግሪክ ሌተር ነች በፊዚክስ። ሶ ምንድናት ማለት ነው? change of something length ከሆነ change of distance or change of displacement ይሆናል። time ከሆነ change of time፣ force ከሆነ change of force። ስለዚህ ለኛ አሁን ኮንሲደር ያደረግነው ዲስታንስ ስለሆነ ከላይ change of s ብለን እናስቀምጣለን። divide by t2 minus t1 ሲሆን በሁለት ሰዓት መካከል ያለ ዲፈረንስ ስለሆነ change of t. This is mathematical expression of the average velocity of this moving car. በዚህ መልኩ average velocity ዲፋይን ማድረግ እንችላለን። ወደ ቴክስታችሁ ሐሳብ ልመለስና እንየው። Average velocity is the total displacement or distance traveled in a specified direction divided by the total time taken to travel the displacement. Mathematically እንደዚህ አድርገን ኤክስፕረስ ማድረግ እንችላለን። v average is equals to s2 minus s1 over t2 minus t1 ወይም በቀላሉ v average በሃንድ ራይቲንግ ሲስተም የሚያመች እንደዚህ ነው። v average ከላይ አሮ ታስቀምጡና is equals to change of s over change of t እንደዚህ ብለን ማስቀመጥ እንችላለን። change of s ማለት the final displacement minus the initial displacement or the final point minus the initial point እንደማለት ነው። divide by t2 minus t1 እኩል ናቸው። ኦኬ ኤክስፕሬሽኑ በዚህ ፎርም መግለጽ እንችላለን። ከፈለግን በዚህ ማስቀመጥ እንችላለን። ይሄንን ይመስላል average velocity definition። ቴክስታችሁ ላይ እንደዚህ አይነት ፊገር ተቀምጠዋል። ሉክ ይሄ ፓዙ ነው እንደምታዩት። በእንደዚህ አይነት መንገድ ኦብጀክታችን ቢሄድ ዲስፕሌስመንቱን እንደዚህ አድርገን ሪፕሬዘንት ብናደርገው ሶ ይሄኛው ዲስፕሌስመንት ይሄኛው ታይም ነው። ስለዚህ ዲስፕሌስመንት ታይም ግራፍ እንለዋለን እናያለን። ስለዚህ ግን አቲ1 ኦብጀክቱ የደርሷል እዚህ ጋር s2 የተባለውን ይሄን s1 በሉት ይሄ s2 ነው። ኦኬ ትንሽ የኮሬክሽን እንስታው ዲፊኒሽኑን እንዲገልጸው። ሶ አቲ2 ደግሞ የት ደረሰ? s2። ስለዚህ average velocity የሙቪንግ ኦብጀክቱ ምንድነው? v average is equals to ትሉና s2 minus s1 divided by t2 minus t1 በዚህ ፎርም ግራፊካሊ መግለጽ እንችላለን። t1 ላይ የምንለካው ዲስፕሌስመንት s1 ነው። t2 ላይ የምንለካው ዲስፕሌስመንት s2 ነው። ማቴማቲካሊ በዚህ ፎርም መግለጽ እንችላለን። ይሄንን ያሳያል። as the difference in displacement decreases ዲስፕሌስመንቱን በጣም እየቀነስ ነው ስንመጣ የዲስፕሌስመንቱን ዲፈረንስ ማለት s2 minus s1 የምንለው ይሄንን እያነሰ እንዲመጣ ብናረግ ኦኬ s2 minus s1 ይሄንን ያህል ዲስታንስ ከሆነ እያሳነስን በሁለቱ ዲስታንሶች መካከል ያለውን ዲፈረንስ በጣም እያሳጠረን ስንመጣ the two points get much closer together እየተቀራረቡ ነው የሚመጡ። ለምሳሌ ይሄ s1 ከነበር ይሄ s2 ከሆነ s2ን ባቀርበው ወደዚች ይሄ s1 ልክ ሳቀርበው ትንሽ ይሄንን ሞር ሳቀርበው ከዚህ ጋር ሞር ሳቀርበው እየቀረበ ዲፈረንሱ ትንሽ ይሆናል። በዛ ጊዜ ምንን ዲፋይን ማድረግ እንችላለን? the average velocity tends towards the instantaneous velocity
which is the velocity at a point. Okay, instantaneous velocity ማለት the velocity of the moving object at a specific point or the velocity of the moving object at a specific time. Okay, there is no any time difference. ምንም ሰዓት ልዩነት ሳይኖር ማለት ነው። ዲያግራማቲካሊ እንየው። ይሄ ቅድም የወሰድኩት ፒክቸር ነው። P1 ምለው ከዚህ ፖይንት ነው። P2 ያልነው ቅድም ከዚህ ጋር ነው። አሁን ሉክ P2 የተባለችውን ፖይንት እያቀረብኩት ልምጣ። በሁለቱ መካከል ያለውን የዲስታንስ ርቀት ቅድም S2 ማይነስ ኦኬ። አሁን እቺን ፖይንት እያቀረብኳት ልምጣ። ወደዚህ አንዴ ባቀርባት this one ልክ ባሳንሰው ሌላ ጊዜ ባቀርበው ወደ P1 እዛ ወደ P1 እያስጠጋውት ብመጣ change of phase እያነሰ ነው የሚመጣ። ኦኬ በሁለቱ ፖይንቶች መካከል ያለው ርቀትና በP1 እና በP2 መካከል ያለው ርቀት እኩል አይደለም። በዚህና በዚች ያለው ትንሽዬ ነው። ሶ እሱንም አሁን እንደገና እያቀረብነው እንምጣ። እያቀረብነው ስንመጣ change of phase ከዚህ ተነስቶ እስከ P2 ለመጓዝ የሚወስድበት ጊዜ change of t ነበር። ሶ በዚህና በተቀራረበው ፖይንት የሚወስድበት ጊዜ እጅግ በጣም ትንሽዬ የሆነ ይመጣል ማለት ነው። 50 ሜትር ከነበረ የሚወስድበት ጊዜ 2 ሰዓት ከነበር 25 ስታረጉት 1 ሰዓት 10 ሜትር ስታረጉት በሁለት ፖይንቶች መካከል ያለውን ደን እያላችሁ በሚሊሜትር ልዩነት ስታረጉት ሰዓት ዲፈረንሱ በጣም ትንሽዬ ይሆናል። ኦኬ ከዚች P1 ተነስቶ እዚች P2 ለመድረስ የሚወስድበት ጊዜ አካሉ በጣም ትንሽዬ change of t ነው። ትንሽዬ የሰዓት ዲፈረንስ ነው የሚወስድበት። ሶ በዚህ ጊዜ ምንን እያመለከትን ነው? በጣም እያስጠጋ ነው በመጣን ቁጥር ምን እንለዋለን? instantaneous velocity እንለዋለን። ኦኬ instantaneous velocity ሪፕሬዘንት የምናደርገው እንዴት ነው? v instant ብለን ከላይ አሮ እናደርጋለን በዚህ መልኩ። ሶ ይሄንን እንደዚህ አድርገን ዲፋይን ማድረግ እንችላለን። instantaneous velocity is equals to change of phase change of displacement እንደማለት ነው divide by change of t as change of t approaches to 0. okay change of t approaches to 0 ማለት time difference between the two point በጣም እያነሰ ወደ ምን የተጠጋ መሆን አለበት? ወደ 0። እናንተ ማትማቲክስ ገና ስለሆናችሁ ኦኬ ኳልኩለስ የሚባል አለ 12ኛ ክፍል የምትማሩት ስለሆናችሁ እንጂ በቀላሉ ይሄን መግለጽ እንችል ነበር። ወይም 12ኛ ክፍል እያያችሁት ከሆነ v instantaneous velocity is equals to limit of change of s over change of t as change of t approaches to 0. ኦኬ ማትማቲክስ 12ኛ ክፍል በደንብ ከተማራችሁ በዚህ ፎርም ሪፕሬዘንት ማድረግ ይችላል እዚህ ጋር ባስቀመጥኩት። ወይም ዲፈረንሺዬሽን ከተማራችሁ ደግሞ ds over dt ተብሎ ይቀመጣል። derivative definition ማለት ነው። time derivative of the position or displacement becomes the instantaneous velocity። እንደዚህ አድርገን ሪፕሬዘንት ማድረግ እንችላለን። ግን ለ11ኛ ክፍል ይሄ ሌብላችሁ አይደለም። ይሄም ራይቲንግ ሲስተም ሌብላችሁ አይደለም። ሶ በዚህ ፎርም ነው የምንጽፈው። v instant is equals to change of s over change of t as change of t approaches to 0 ወይም v instantaneous velocity is equals to average velocity ታረጉና ምክንያቱም change of s over change of t average velocity ብለናል። but restriction እናስቀምጥበታለን። ለዚህ change of t ያችሁ ለዚህ definition ምን መሆን አለበት? approaches to 0። average velocity ነው የምትፈልጉ ግን change of t ያችሁ እጅግ በጣም 0 የሆነ ማለት ነው which is instantaneous velocity. The velocity of the moving object at a specific time or the velocity of the moving object at a specific point እሱ ማለት እዚች P1 መጥቼ እየፈለኩ ነው። የዚች መኪና ቬሎሲቲ P1 ላይ ስንት ነው ስባል ምንን እየተጠየቅኩ ነው? instantaneous velocity። የዚች መኪና ቬሎሲቲ በሁለት ፖይንቶች መካከል ብትጠየቅ አቨሬጅ ማለት ነው። ኦኬ ሁለት ፖይንቶችን ኮንሲደር የምናደርግ ወይ የዲስፕሌስመንት ቼንጅን ኮንሲደር የምናደርግ ከሆነ አቨሬጅ እንለዋለን። the velocity of the moving object at a point ኦኬ P1 ላይ ብቻ ፈልግ ከተባልኩ instantaneous፣ P2 ላይ ብቻ ፈልግ ከተባልኩ instantaneous velocity እንለዋለን። ይሄንን ነው የሚያመለክት instantaneous velocity። ሶ በቴክስታችሁ መሰረት ማቴማቲካሊ እንደዚህ ልንገልጸው እንችላለን። v instant is equals to change of s over change of t as change of t approaches to 0። ወደ ኪወርዶቹ ስመጣ average velocity ማለት difference in displacement
ኦኬ s2 minus s1 ያልነው ነው ዲፈረንስ ኢን ዲስፕሌስመንት እንለዋለን ቢትዊን ቱ ፖይንትስ በሁለት ፖይንቶች መካከል ያለ የዲስፕሌስመንት ቼንጅ ዲቫይድ ባይ the time taken to travel between the two points ስለዚህ t2 minus t1 አድርገን የምናገኘው v average velocity ነው instantaneous velocity የምንለው velocity of an object at a point at p1 point 1 ላይ velocity እንፈልግ ብባል instantaneous velocity ይሆናል ኦኬ ምንድነው እየተጠየቁ ያለሁት at a specific point ስለሆነ v instant is equals to change of s over change of t as change of t approaches to 0 ማለት ነው ወደ 0 የተጠጋ ሉክ አሁንም እዚህ ጋር ተናግሬው የሚሄድ change of t approaches to 0 ማለት ይሄው በሁለት ፖይንቶች መካከል ያለው time difference 10 ሰከንድ ከነበረ እያሳነስ ነው ስንመጣ 0.1 አሁንም ስታሳነሱት 0.01 ስታሳነሱት 0.0001 ሰከንድ አሁንም በጣም ስታሳነሱት 0.00000 ኢንፋይናይት 01 ኦኬ እንደዛ አይነት ፒክቸር ነው ያለው አንደርስታንድ ስታደርጉት እያለ ምን ይሆናል ምንም ታይም ዲፈረንስ የሌለበት ይሆናል ሶ ያችን ቬሎሲቲ ምን እንላታለን ኢንስታንቴኒየስ ቬሎሲቲ በዚህ ቪዲዮ የመጀመሪያ ቶፒክ what is the difference between speed and velocity ነው ብዙ ሰዎች ስፒድን እና ቬሎሲቲን ኢንተርቼንጀብሊ ይጠቀማሉ ኦኬ ስፒድ ማለት ቬሎሲቲ ነው ቬሎሲቲ ማለት ስፒድ ነው ብለው የሚያስቡ አለ but እንደ ፊዚክስ they are quite different ኦኬ in physics በጣም የተለያዩ ነገሮች ናቸው ስፒድ እና ቬሎሲቲ ያ ልዩነታቸው ምንድነው ነው በዚህ መልኩ ማየት እንችላለን this is for speed this is for velocity ነው ያስቀመጥኩት ስፒድ ሲምቦላይዝ ሲደረግ ወይም በሲምቦል ስናስቀምጠው v ብቻ ነው የምናደርገው ኦኬ without arrow on top ነው ከላዩ ላይ arrow አናስቀምጥበትም ስፒድን ሪፕሬዘንት ስናደርግ when you come to the velocity it's represented by letter v with arrow on top ነው ከላዩ ላይ arrow አድርገን በv ነው ሲምቦላይዝ የምናደርገው when you come to the ዩኒቱ ጋር ስንመጣ ስፒድ ሜትር ፐር ሰከንድ ነው ቬሎሲቲ ሜትር ፐር ሰከንድ ነው ዩኒታቸው አንድ አይነት ነው but speed is a scalar quantity it has only magnitude but velocity is a vector quantity it has both magnitude and direction speed measures or tells us how fast the object is moving አካሉ በምን ያህል ፍጥነት እንደሚሄድ ብቻ ነው የሚነግረን ስፒድ ኦኬ ለምሳሌ አካሉ 10 ሜትር ፐር ሰከንድ እየሄደ ከሆነ 10 ሜትር ፐር ሰከንድ ብቻ ነው የሚል ስለዚህ በምን ያህል ፍጥነት ብቻ እየሄደ እንደሆነ ያሳየናል but velocity indicates how fast and in what direction the object is moving በምን ያህል ፍጥነትና ወዴት አቅጣጫ አካሉ እየተጓዘ እንደሆነ መናገር እንችላለን ሶ ቬሎሲቲን ግለጽ ብባል 10 ሜትር ፐር ሰከንድ to east ብል this one is a vector quantity this one is a scalar quantity ይሄ አንዱ ዲፈረንሳቸው ነው ሌላው ከኢንስታንቴኒየስ ቬሎሲቲ ጋር አያይዘን ኦኬ የምናየው ስፒድ ሁል ጊዜም ከማን ጋር እኩል ነው ማግኒቲዩድ ኦፍ ቬሎሲቲ ከቬሎሲቲ ማግኒቲዩድ ጋር እኩል ነው ኦኬ ለምሳሌ የሆነ መኪና በመንገድ ላይ የሄደ ቢሆን the velocity of this car at this point ፈልግ ብባል ቬሎሲቲውን አገኘው ለምሳሌ 20 ሜትር ፐር ሰከንድ to the right ከሆነ ወደ ራይት አቅጣጫ ወደዚህ የሄደ ከሆነ ይሄ ቬሎሲቲው ነው የዚህን ማግኒቲዩድ ስንፈልግ መጠኑን ብቻ ነው የምንወስድ 20 ሜትር ፐር ሰከንድ ይሄ ምን ይሆናል ማለት ነው ስፒዱ ስለዚህ ስፒድ is equals to ምን ይሆናል magnitude of velocity ይሄ አንድ ሁለቶችን የሚያገናኝ ነገር ነው ሌላውን ከአቨሬጅ አንፃር ስናየው አቨሬጅ ስፒድ is equals to total distance divided by total time ነው ኦኬ እዚች ጋር ያለችውን ወርድ ተመልከቱ ዲስታንስ ነው የምትል ስለዚህ total distance divided by total time becomes average speed but average velocity is equals to total displacement divided by total time ነው ሉክ የኛውን ወርድ ዲስፕሌስመንት ነው የሚል ዲስፕሌስመንት እና ዲስታንስ ልዩነታቸውን አይተናል ስለዚህ አቨሬጅ ቬሎሲቲ እና አቨሬጅ ስፒድ አንድ ሊሆኑ አይችሉም ምን ማለት እንችላለን አቨሬጅ ስፒድ v without arrow ብቻ different from magnitude of average velocity
ማለት እንችላለን። ኦኬ ከአቨሬጅ ቬሎሲቲ ማግኒቱድ ጋር ይለያል። አንድ ኤግዛምፕል ተናግሬ ልሂድ። የሆነ ሯጭ አትሌት አንድ ጊዜ ትራኩን ቢዞር እና የዚህ ትራክ ሌንግዝ 400 ሜትር ከሆነ ለአንድ ራውንድ 400 ሜትር ቢሆን ይሄን ለመዞር 40 ሰከንድ ቢወስድበት አቨሬጅ ስፒዱ ምን ያህል ነው? አቨሬጅ ቬሎሲቲውን ብንጠየቅ አቨሬጅ ስፒድ እዚህ ኳልስቱ እንልና ቶታል ዲስታንስ ነው። ኦኬ ይሄንን ነው የዞረ ከዚህ ተነስቶ መልሶ ከዚህ መጥቶ መጨረስ። ሶ አንድ ትሪፕ ነው የዞረ። ስለዚህ አቨሬጅ ስፒድ እዚህ ኳልስቱ ቶታል ዲስታንስ ምን ያህል ነው? ቶታል ዲስታንሱ ተቀብያለሁ የትራኩ ሌንግዝ 400 ሜትር 400 ሜትር ዲቫይድ ባይ ስንት ጊዜ ወሰደበት? ቶታል ታይም የትራኩ ሌንግዝ ለመዞር 40 ሰከንድ። ሶ ስንት መጣልኝ? 10 ሜትር ፐር ሰከንድ። ደን ይሄ ምንድነው? አቨሬጅ ስፒድ። አቨሬጅ ቬሎሲቲ ብጠየቅ ግን ስንት ነው የሚመጣው? አቨሬጅ ቬሎሲቲ ዲፊኒሽኑን ምን ብያችኋለሁ? ቶታል ዲስፕሌስመንት ዲቫይድ ባይ ቶታል ታይም ነው። ቶታል ታይም የወሰደበት ጊዜ 40 ሰከንድ ነው። ግን ሉክ ቶታል ዲስፕሌስመንት የምለው this one is the initial point then the final point እዚህ ላይ መጥቶ ከጨረሰ the initial and the final points overlap ቢያደርግ አንድ ፖይንት ላይ ቢጨርስ ምንም ዲስፕሌስመንት የለውም። the displacement become 0 ይሆናል። ስለዚህ 0 divide by 40 ሰከንድ ነው። ስንት ይመጣል ይሄ? 0 ሜትር ፐር ሰከንድ። ስለዚህ ምን ማለት እችላለሁ? አቨሬጅ ስፒዱ 10 ሜትር ፐር ሰከንድ ነው። አቨሬጅ ቬሎሲቲው 0 ሜትር ፐር ሰከንድ ነው። they are totally different። ሁለቱ የተለያዩ ነገሮች ናቸው። ኦኬ አቨሬጅ ስፒድ እና አቨሬጅ ቬሎሲቲ የተለያዩ ነገሮች ናቸው። አቨሬጅ ኤንድ ኢንስታንቴኒየስ ቬሎሲቲ ይህንን ይመስላል። በኔክስት ቪዲዮ አቨሬጅ ኤንድ ኢንስታንቴኒየስ አክሰለሬሽን የሚለውን እናያለን። ያልገባችሁ ነገር ካለ አስተያየት ካላችሁ ልጽፉልኝ ትችላላችሁ። አመሰግናለሁ።